ስሜ ፈቃዱ ረዳ ይባላል። የኢሳይም ኢትዮጵያ የልማት ክፍልና የጠቅላላ አገልግሎት ማናጀር ነኝ። ኢሳይም ከገባው 21 አመት አልፎኛል። ስለዚህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ከኢሳይም ጋር ያለውን ቁርኝነት አብሮ የመስራት ታሪካዊ ዳራውን በደንብ ነው ማቀው። በዚህ ሰዓት ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን ካላት አገልግሎት ካላት ምእመን ለኢትዮጵያም ለመትረፍ ከኢትዮጵያም አልፎ ለሌሎች አህጉሮች ለሚተርፍ የህይወት ቴሌቪዥን አገልግሎት ለማቋቋም ስላሰበች ይሄ ትልቅ ደስታ ነው የሚሰማኝ። በርግጥ ኢትዮጵያ ቃለ ሕይወት ቀደም ብሎም እስከማቀው ድረስ እዚህ ኢትዮጵያ ኢቫንጀሊካል ኮሌጅ አስተምራለሁ ተማሪዎችን። የኢትዮጵያ ቃለ ሕይወት ቤተክርስቲያን የልማትና የመንፈሳዊ ዘርፍ ስራዎችን እንዲሰሩ ኤገስት የተማርኩትን እንደ ትልቅ የቤት ስራ አሳይመንት ሰጣቸዋለሁ። በሌላ መልኩ ደግሞ በኢትዮጵያ ያሉት የሃይማኖት ድርጅቶች የሚሰሩትን የልማት ስራዎች ከየዌብሳይታቸው አጥንተው እንዲመጡ ሳደርግ የኢትዮጵያ ቃለ ሕይወት ሁሉ ጊዜ ዌብሳይቷ የተመቻቸ በዌብሳይቷም ትምህርት የሚሰጥ የስራዋን አድማስ የሚያሳይ ሲመጣ በጣም ነው ደስ የሚለኝ። ይሄን ደግሞ የሕይወት ቴሌቪዥን እውነትም እንደ ቃሉም ደግሞ ሕይወት የሚዘራ ሰዎች መስማት የሚችሉበት በአራቱ ማዕዘን ማለት ነው በመሃልም ከድንበር ማልፎ በዚህ ቴሌቪዥን አንደኛ ትልቁ ነገር የእግዚአብሔርን መንግስት ማስፋት ነው። ወንጌልን መናገር ነው በስዕልም በተለያየ ገለጻም እና ይሄ ትልቅ እንድምታ አለው ብዬ ነው ማስበው። በተለይ አሁን ቴሌቪዥን ደግሞ የብዙዎቻችን የኢትዮጵያውያኖች መናኸሪያ ሆኗል። ሰዎች በቀላሉ ማየት ይችላሉ። ምንም እንኳን አንዳንድ ገጠር አካባቢዎች እንደዚህ አይነት እድል ባያገኙም ከሞላ ጎደል ሰፊ አድማስ ይፈጠራል ብዬ ነው የማስበው። እርግጥ ለወንጌል ብቻ አይደለም ይሄ ስራ የሚሰራው፣ ገጽታን የማስፋት ኢትዮጵያ ቃለ ሕይወት ቤተክርስቲያን በኢትዮጵያ ከዛም አልፎ በዓለም አቀፍ ደረጃ በምን በምን አገልግሎቶች እንደምትሰማራ የሰውን ሁለንተናዊ አገልግሎት የሚዳስስ ስራም ስለምሰራ ሰዎች በዚህ ትልቅ እርካታ ያገኛሉ ብዬ ነው የማስበው። ትልቁ ተልእኳም ወንጌልን ሰው ሁሉ ማድረስ ነው። ስለዚህ ሁለተኛም በእምነት ያሉ የደከሙ ጉልበታቸው የላላ ደግሞ ለማጠናከር የተለያየ ዘርፈ ብዙ የሆነ አገልግሎቶች አዋቅራ በተለያየ ቋንቋ ፕሮግራሟን አስፍታ እንደምትሄድ ነው ተስፋ ማድረገው እና በዚህ አጋጣሚ ለኢትዮጵያ ሕዝብ ለኢትዮጵያውያን በአጠቃላይ በነገራችን ላይ ሌሎች ቋንቋም የሚናገሩ ኢትዮጵያውያኖች ያልሆኑም በዚህ አገልግሎት እንደሚባርኩ አስባለሁ። በተለያየ አገራት ያሉ የዚህን የሕይወት ቴሌቪዥን የኢትዮጵያ ቃለ ሕይወት የሕይወት ቴሌቪዥን መስኮት ማየት የሚችሉ ሰዎች ከዚህ ቴሌቪዥን ብዙ ትምህርት የሚወስዱበት፣ እምነታቸው የሚያጠናክሩበት፣ ለወንጌል የሚዘጋጁበት፣ ወንጌል ላልደርሰው ወንጌል የሚደርስበት መስኮት እንደሚሆን ነው ተስፋ የማደርገው እና በዚህ አጋጣሚ ይህን ቴሌቪዥን የምትከታተሉ ከና ከመግቢያው ሁልጊዜ የፕሮግራሙ ተጠቃሚ እንድትሆኑ እጋብዛችኋለሁ። አመሰግናለሁ።